እግዚአብሔር ይባረክ ዛሬ እጄላችሁ የመጣወት እግዚአብሔር በልቤ ያስቀመጠውም እግዚአብሔርን የሁሉ መጀመሪያ አድርግ የምረ እግዚአብሔርን የሁሉ መጀመሪያ አድርግ እሱ የበላይ ነውና እሱ የላቀ ነውና እሱን የሚመስል የለምና ከሱ ከሱ ውጪ የሚደረግ ነገር የለምና እሱ ስኖር በከፍታ እሱ ሲኖር የመጀመሪያ እሱ ሲሆን የሁሉ አድራጊ ሁሉ ይሆናል ስለዚህ እግዚአብሔርን የመጀመሪያ አድርግ የምኖር የሰጠችዋለሁ ማነቦው ክፍላ ወደ ሁለተኛ ዜና ምዕራፍ 29ጠ ላይ ወስዳችኋለው እዛ ላይ አንድ ነገር አነባለው ምራፍ 29 ቁጥር 1 ን 2 ን 3 ን አደባለው ወደ ታች እስቂያስም የ25 አመት ጎል በነበረ ጊዜ መንገስ ጀመረ በኢየሩሳሌም 29 ዓመት ነገሰ እናቱም የዘካርያስ ልጅ አቡ ትባል ነበር አባቱም ዳዊት እንዳደረገ ሁሉ በእግዚአብሔርም ፍትቅን ነገር አደረገ አባቱ ዳዊት እንዳደረገ ሁሉ በእግዚአብሔር ፊት ቅን ነገርን አደረገ በነገሰም በመጀመሪያው አመት በመጀመሪያ ወር የእግዚአብሔርን ቤት ደጆች ከፈተ አደሳቸው ሀላሉያ ይህ እስቅያስ የኖረበት ዘመን በጣም አስቸጋሪ የሆነበት ዘመን ነበረ ወደዚህ ወደ መንገሱ ወደ መንግስቱ ከመምጣቱ በፊት ወደ ዙፋኑ ከመምጣቱ በፊት የኖረበት ዘመን በጣም አስቸጋሪ ነበረ ወገኖቼ ምራፍ 28ምንትን ሄደ ስናነብ በዛ ላይ አባቱ በሚገዛበት ዘመን አባቱ እሱ አሁን እንዳደረገው ቅድም እንዳነበብ ነው በአምላኩ በዳዊት አምላክ እንደ ዳዊት እንደ አባቱ እንደ ዳዊት ቅንን ነገር አላደረገም አባቱ አካዝ በጣም በእግዚአብሔር ላይ የተነሳ ህዝቡ እሱም ከእግዚአብሔር ርቆ ሌሎችን ያራቀ መንግስት እንደሆነ የእግዚአብሔር ቃል ይናገራል ምራፍ 28 በምናነብበት ጊዜ እንደዚህ ይላል ቁጥር አንድና ሁለትን እዩት ወገኖች አካስ መንገሥ በጀመረ ጊዜ የ20 አመት ጎልማሳ ነበር በኢየሩሳሌም 16 ዓመት ነገሰ እንደ አባቱም እንደ ዳዊት በእግዚአብሔር ፊት ቅን ነገር አላደረገም እስቅያስ እንግዲህ በዚህ ዘመን ነው ይኖረ አባቱ በሚነግሱት ዘመን ምን እያደረገ ነበር አባቱ ራሱም ርቆ ከእግዚአብሔር ተመልከቱም ቁጥር ሶስትን ጥሩ ለጀምሮ ይላምበው ነገር ግን በእስራኤል ነገስታት መንገድ ሄደ ደግሞም ለባኤልም ቀልጦ የተሰሩት ምስሎች ሰራ ይላል በማ መንገድ ሄደ በእስራኤልም ነገስታት መንገድ ሄደ በጣም የሚገርም ነገር ነው ደግሞም ለበዓልም ቀልጦ የተሰሩትን ምስሎች ሰራ ደግሞም በሄኖ ልጅ ሸለቆ ውስጥ አጠነ አጠነ እግዚአብሔር ከእስራኤል ልጆች ፊት እንዳያሳደዳቸው እንደ አይዛብ ክፉ ልማድ ልጆቹን በሳት አቃጠለ ተመልከቱ አባቱ በጣም ከእግዚአብሔር ርቆ እስራኤልን ከእግዚአብሔር ያራቀ በተለይ እስራኤል ስል እዚህ ጋር ይሁዳን ነው በይሁዳ ላይ ነው የነገሰው ይሄ አካዝ አስሩ ነገር እስራኤል ተብሎ የሚጠራው ቀደም ብሎ ርቆ ከእግዚአብሔር ርቆ ሄደዋል በብዙ ጣዖታትን የሚያመልኩ ሆኗል ይህቺ ይሁዳ ግን በእግዚአብሔር ፊት የነበረች መንግስት ነበረች ይህ ህዝብ የቢንያምና የይሁዳ ነገድ በነሱ ላይ ይሄ ንጉስ በነገሰ ጊዜ ምንድነው ያደረገው በጣም እጅግ ክፉ ነገር ነው ያደረገው ወደ እግዚአብሔር ህዝቡን እንደማቅረብ እያራቀ ሄደ ራሱ ደግሞ ልክ ያዛም ነገስታት እንዳደረጉት ሁሉ እያደረገ እንደሆነ እናለን በኮረብታ መዝገጃዎች በተራሮች ላይ በለመለመ ዛፍ በታች ሁሉ እያቆመ መዝገጃዎችን ይሰግድ ነበር ይሰግድ በጣም የሚገርምና የሚያሳዝን ነገር የደግነበት ዘመን ነው እግዚአብሔር ምን ያድርገት ንጉሱ እግዚአብሔርን ከተወ እግዚአብሔርም ደግሞ ይተዋል እግዚአብሔርን ትቶ ከሄደ ጋር እግዚአብሔርን መሆን አይችልም ከዚህ የተነሳ ወደ ቁጥር አምስት ስታመጡ ስንመጣ ምን ይላል እዚሁ ክፍል ላይ ስለዚህ አምላኩ እግዚአብሔር በሶርያ ንጉሥ እጅ አሳልፎ ሰጠ ይላል አያቸው ሰው እግዚአብሔርን በተወ እግዚአብሔር ደግሞ ይተዋል እግዚአብሔር አሳልፎ ይሰጣል አሳልፎ የሚሰጠውም ወደ ራሱ እንዲመለሱ ነው በሌሎች ነገስት ስር ሲሆኑ በሌሎች ሲማረኩ እንደገና ንሳ ገብቶ እንዲመለሱ ነው ግን አልሆነም እዚህ ጋር ስንመለከት አለሆነ በሶሪያ እጅ አሳልፎ ሰጠ ሶሪያውያን መጡት ይላል ከርሱም ብዙ ምርኮዎችን ወደ በእስራኤል እጅ አልፎ ተሰጠ ወደ ደማስቆ ወሰዱ ብዙ ምርኮ ወስዶ ሶሪያውያን እንግዲህ ከጊዜ አንጻር ብዙ አናይም ግን ብዙ ነገሮችን ወደ ታስ ስንመለከት ይሄ ንጉስ በጣም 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 ህዝቡን ከእግዚአብሔር ያራቀ ነው ማራቅ ብቻ አይደለም በጣም የሚገርመው ነገር የእግዚአብሔርን ቤት የዘጋ ነው። ሰው የእግዚአብሔርን ቤት ደጅ ይዘጋል። ሰው ከእግዚአብሔር ቤት ከመቅደሱ ፊቱን ያዞራል ያንን ነው ያደረገው እስቲ ቁጥር 19ን ተመልከቱ የይሁዳ ንጉሥ አካስ እግዚአብሔርን ክደዋልና ከእርሱ እጅግ ርቋልና እግዚአብሔር ስለ እርሱ ይሁዳን አዋረደ ይላል ቁጥር 24 አንብቡ አካስ የእግዚአብሔርን ቤት ዕቃዎች ሁሉ ወስዶ ሰባበራቸው የእግዚአብሔር ቤት ደጅ ቆለፈ በኢየሩሳሌምም ማዕዘን ሁሉ መሰዊያ ሠራ በይሁዳ ከተሞች ሁሉ ሌሎች አማልክትን የአጥን ዘንድ የኮረብታ መስገጃዎች አሰራ የአባቶቹን አምላክ እግዚአብሔርን አስቆጣ ክፍሉን እናንተ አንቡ ብዙ ነጥቦች አሉ ብዙ ነገሮች ነው እሱ ያደረገው በዚህ ዘመን ነበር እንግዲህ ይሄ ቅድም ያነበብነው እስቂያስ ይኖር የነበረው እግዚአብሔር ሰው አለው በሉስቲ ሀለሉያ አባቱ ይሄን ያደርጋል ያፈርሳል እሱ ደግሞ አለ በዛው መካከል አለ አንድ ጊዜ ነቢዩ ኤልያስ ነቢያቶች ሁሉ አልቋል እኔ ብቻዬን ቀረው ባለበት ጊዜ እግዚአብሔር እንደዚህ አለው እኔ ለበዓል ያልፈገዱ ሰባት ሺ አሉኝ አለ እግዚአብሔር ሃላሉያ እግዚአብሔር ለካ ሰው አለው አባቱ እንደዚህ ቢያደርግም ህዝቡን ከእግዚአብሔር ቢያረቅም ነገስታቱ ቢሸነፉም በጠላት እጅ ቢሰጡም የጠላት መጫወቻ ቢሆኑም ብዙ ምርኮ በጣም ይገርም ነገር ነው እስከ መቶ መቶ ሀሺ ምርኮኞች ሁሉ የሚጋዙበት ጊዜ ነበረ ደግሞ በሌሎች ብቻ አደለም አሳልፎ የሰጠው በወገኖቻቸው በእስራኤል በአስሩ ነገድም ብቻ አሳልፎ ሰጥተዋል እግዚአብሔር እንዲመለሱ ይሄ ሁሉ ተደርጎ ይሄ ሰው እየራቀ እየራቀ ሄደ በጣም የሚገርመው ነገር እንዲውም ምን አደረገ ይላል በተጨነቀ ጊዜ ሰው እግዚአብሔርን ይፈልጋል አለ በተጨነቀ ጊዜ እንደውም እሱ ምን ሆነ ክፉ ወደ ማድረግ ነው የሄደው በጣም የሚገርመው ነገር እሱ ነው በተጨነቀ ጊዜ እግዚአብሔር ከዚህ ያውጣን ቁጥራ ሁለትን ተመልከቱ ይህም ንጉስ አካዝ በተጨነቀ ጊዜ እግዚአብሔርን መበደል አበዛ ይላል እንዴት ሰው ሲጨነቅ እንዴት እግዚአብሔርን ይበድላል እንደውም ወደ እግዚአብሔር መመለስ ነበረበት ግን አላደረገም ጊዜውን ያልተጠቀምበት ንግስናውን ያልተጠቀመበት የእግዚአብሔርን ህዝብ የበደለ እግዚአብሔርን የበደለ እግዚአብሔርን በድሎ ህዝቡን ከእግዚአብሔር ያራቀ ይሄ እግዚአብሔርን ቤት የቆለፈ መሞቱ አልቀረምና ሞተ አይቀርም እግዚአብሔር ግን ሰው ለካ ነው በዚህ አይነት ሁኔታ ለካ እግዚአብሔር ሰው አለው ሰው እያዘጋጀ ነው ራይ ያለው ሰው እያዘጋጀ ነው እግዚአብሔር በመጀመሪያ አመት በመጀመሪያው ወር ታላቅን ነገር እግዚአብሔር የመጀመሪያ የሚያደርግ ሰው እያዘጋጀ ነው እግዚአብሔር እዛ ውስጥ ሆኖ የአባቱን መንገድ አልተከተለም እዛ ሆኖ አንድ ቀን በመጀመሪያ ወር በመጀመሪያ አመት በመጀመሪያ ወር የሚያደርገውን ራይ ይዞ የመጣ እስቅያስን እግዚአብሔር ይባረክ ስለ እስኪያስ በጣም ይገርም ሰው ነው በጣም ይደንቅ ሰው ነው እግዚአብሔር የመንግስቱ የመጀመሪያ መሆን እንዳለበት የገባው የእግዚአብሔር ማንነት የገባው የእግዚአብሔር አያልነት የገባው መንግስት ያለ እግዚአብሔር ውጪ ከንቱ እንደሆነ ዙፋን ያለ እግዚአብሔር ውጪ ከንቱ እንደሆነ ስልጣን ያለ እግዚአብሔር ውጪ ከንቱ እንደሆነ ሁሉ ከንቱ ነው ያለ እግዚአብሔር አባቱ አይቷል አባቱ ላይ ሁሉ ከንቱ ነው ወገኖች ከእግዚአብሔር ውጭ ስልጣን ከንቱ ነው በከእግዚአብሔር ወጪ መንግስት ከንቱ ነው ከእግዚአብሔር ውጪ ዙፋን ከንቱ ነው ሁሉ ከንቱ ነው ለዚህ ነው ግሩም የሆነ የእግዚአብሔርን ሐሳብ እግዚአብሔርን የሚያሳርፍ እግዚአብሔር ደስ የሚሰኝበት እግዚአብሔር የሚከብርበት እግዚአብሔር ከፍ ከፍ የሚልበት አያሉ! ደስ የምልበትን ራይ ይዞ መጣ ይሄ ሰው የት ሆነው እዛ አምልኮ በጠፋበት ሰፈር ኖሮ መንደር ሆኖ አገር ኖሮ ህዝቡ እየተማረከ በጠላት እየተሰጠ አንዱ መንግስት ሲመጣ ሌላው ሲመጣ ሲወዝ ሲማረኩ በብዙ መከራ ችግር ውስጥ ሲያልፉ እሱ ግን አንድ ቀን በመጀመሪያው አመት አንድ ቀን በመጀመሪያ ወር የሚያደርገውን ነገር ራይ ይዞ መጣ ግሩም የሆነ ራይ ምንድን ነው ራዩ የተዘጋውን የእግዚአብሔርን ደጅ መክፈት ሀላሉያ ግሩም ራእይ ከሆነ ህው የተዘጋውን የተዘጋውን አምልኮ አምልኮ እኮ ተቋርጧል ሰው እኮ እግዚአብሔርን ማምለክ ትቷል ቆመዋል እኮ አገልጋዮች የሉም እኮ ካይናት የሉም ሌዋውያን የለው በር ተዘግቶ አላ ስለዚህ የመጀመሪያው ማድረግ ያለብኝ አለ በመጀመሪያው አመት በመጀመሪያው ወር የእግዚአብሔርን በር የእግዚአብሔርን ደጅ ምን አደረገ ከፈተ ለምን በአባቱ አባቱ ዳዊት እንዳደረገ በእግዚአብሔር ፊት ቀንን ያደረገ ሰውን እቻስ ያችሁ ሰው አሁን ምንድን ምንድነው የሚያደርገው ስለ ዙፋኑ ነው የሚያስበው አይደለ ካንቹ አለሱ አለሽ ዙፋን ለስቃስም ያለ እግዚአብሔር አልበቸውም አላዋጣውም መሸነፍን ያመጣበት እንዴ አላሸነፈም ድል ተደረገ እንጂ ድል አላደረገም ስለዚህ የሚያዋጣው የመጀመሪያው ቅድም እንደ ነው ትልቁን አምላክ ሀያሉን አምላክ ሊፈለግ የሚገባው መጀመሪያ ሊሆን የሚገባው ቅድሚያ ሊሰጠው የሚገባው ከሁሉ በላይ ጌታ አለ እሱን ነው መፈለግ ያለብን ስለዚህ እነዚህ የተዘኩት ቤቶች ምን ይሆናሉ መቅደሱ ይከፈታል የእግዚአብሔር ቤት ደጅ ይከፈታል ሀሌሉያ ደጆች ይከፈታሉ መከፈት አለበት አለ በእኔ ዘመን ይሄ ይሆናል አለ ይዞ ነው የመጣው ራህዩ መቼ ጀመረ ይመስላችሁ ወዳኑ በአንድ ቀን የመጣ ይመስላችኋል በዛ በመከራ ጊዜ በዛ በችግር ጊዜ በዛ ህዝቡ በሚማረክበት ጊዜ በዛ በሩ በተዘጋበት ጊዜ በዛ አምልኮ በተቋረጠበት ጊዜ ግዜ ራህይ የተወለደ ነው ዝም ብሎ አይደለም የመጣ እግዚአብሔር ሰው አለው። እግዚአብሔርን የሚያስቀድም በእግዚአብሔር ዝም ብሎ እግዚአብሔርን የሚያመልክ እግዚአብሔርን የሚያመልክ በሩ ብዘጋ አምልኮ አልተቋረጠም እዚህ ሰው ጋር አልተጻፈም ግን ስታዩት ራይ በአንድ ቀን አይበቅልም ወገኖች በአንድ ቀን አይመጣም ገና ሲነግዝ በመጀመሪያ ወር ተነስቶ የእግዚአብሔር ደጅ ከፍታለሁ አይልም ያደረገው ግን ይህንን ነሱ ያደረገው በነገሰ በመጀመሪያው አመት በመጀመሪያ ወር የእግዚአብሔርን ቤት ደጅ ከፈተ እንደዛ ይሁንልን ወገ ምንድነው የኛ የመጀመሪያችን ምንድነው የኛ የመጀመሪያችን መሆን አለበት መጀመሪያ ቅድማ ልንሰጠው የሚገባን ነገር ራእያችን ምንድን ነው እግዚአብሔር ከእኛ የሚፈልገው ምንድን ነው ይሄ ንጉሥ ዙፋኑ ከንቱ ነው አለ ዙፋኑን አይደለም መጀመሪያ እግዚአብሔር ነው አለ መጀመሪያ የመቅደሱ ጉዳይ ነው አለ መጀመሪያ አምልኮ ነው አለ መጀመሪያ እግዚአብሔር ነው መመለክ ያለበት አለ የተዘጋውን የእግዚአብሔር ቤት መክፈት አለብኝ አለ ሀሌሉያ ቤቱ ተዘጋ አምልኮ የለም ተቋርጧል እሱ ግን ምን አደረገ ቁጥር ሶስት ስትመለከቱ እዛው ላይ ደጆችን ከፈተ አደሳቸውም ይላል የመታደስ ዘመን ሀሌሉያ መጀመሪያ መታደስ መከፈት መታደስ እንዳለበት አወቅ አደሳቸው ይላል ቁጥር አራት አምልኮ ተቋርጦ ነበር አይደል የተቋረጠው አምልኮ መጀመር አለበት በእግዚአብሔር ቤት ውስጥ ምን እርኩሰት ነክሰዋል እርኩሰት ተቀምጧል ቤቱ ረከሰ የእግዚአብሔር ቤት ረከሰ ስለዚህ ምን ማድረግ አለብኝ አለ ቁጥር አራትን ተመልከቱ ካይናቱንና ለዋውያኑን አስመጣ በምስራቅ በኩል ባለው አደባባይ ሰበሰባቸው እንዲህም አላቸው ሌዋውያን ሆይ ስሞኝ ተቀደሱ የመጀመሪያው ጥሪ ምንድ ነው ሰበሰባቸው ይህ ሁሉ እኮ ወገኖች በአንድ ቀን የሚሆን ነው ነክሶ እኮ በመጀመሪያ ወር የሚሆን ነገር ነው በመጀመሪያው ቀን የሚሆን ነገር ነው በጣም የሚገርሙ ነገር ሰው እንኳን ቀስቅሰው እነዚህ ግን ወደ አሁኖ ሲጠሩ መጡ መጡ ስለዚህ ምንድነው የመጀመሪያው ሌዋውያኖ ወይ ካይናት ወይ ምን ተቀደሱ ቅድስና ያስፈልጋል ለምን አገልግሎቱ ቆሞ እነሱም ከእግዚአብሔር ርቋልና ከእግዚአብሔር ራቀ ህዝብ እንግዲህ ቅድስና ያስፈልገዋል እንዴት ይሆናል ስለዚህ ያደረገው መጀመሪያ ነው ተቀደሱ ለምን ስሙኝ ሌዋውያኖች ስሙኝ የአባቶቻችሁን አምላክ እግዚአብሔርን ቤት ቀድሱ ተቀደሱና ይህ አባታችሁን እግዚአብሔርን ቤት ምን አድጉ ቀድሱ ተቀደሱና ቀድሱ አላቸው ቀድሱ አላቸው እና ነገራቸው በቃ አባቶቻችን ምን ሆናል ተላልፈዋል ቅድመ ሀያ ላይ በመጠኑ ያየነውን ነገር እዚህ ጋር ይዘረዝራል አባቶቻችን ቁጥር ስድስት ላይ ተቀደሱ ካለ በኋላ የአባቶቻችሁን አምላክ እግዚአብሔርን ቤት ቀድሱ እርኩስን ነገር ሁሉ ከመቅደሱ ምን አድርጉ አስወግዱ እርኩስን ነገር ሁሉ ከመቅደሱ ምን አድርጉ ተቀደሱና አስወግዱ እርኩስ ነገር ይወገድ ይወገድ አሜን ይወገድ ከእግዚአብሔር ቤት ይወገድ ከህይወታችን ይወገድ እግዚአብሔር አይፈልገውም እርኩስ ባለበት ቦታ እግዚአብሔር ሊኖር አይችልም እኛ እያንዳንዳችን የእግዚአብሔር ቤተ መቅደሶች ነን የእግዚአብሔር ማደራዎች ነን የከበረው የእግዚአብሔር ቤት ማዕደራ ነን ሁላችን መቅደሳችን ልባችን እግዚአብሔር በረከሰ ስፍራ መገኘት አይችልም ስለዚህ አሁንም ምን አድርጉ ተቀደሱና የእግዚአብሔርን ቤት ቀድሱ እርኩሱን ነገር ምን አድርጉ አስወግዱ አባቶቻችን ተናር በአምላካችን በእግዚአብሔር ፍትክፉ ክፉ አድርገዋል እርሱንም ትቷል ፊታቸውን ከእግዚአብሔር አርቋል አዙረዋል ፊታቸውን ከእግዚአብሔር መኖሪያ መልሰዋል ወደ እሷም ጀርባቸውን አዙረዋል እያለ ይዘረዝርማል ነው ከዚህ የተነሳ አሁን የሚታዩት ነገር ሆነ ይላል እና በመቅደስ ውስጥ አገልግሎቱ ለማን ነው የተሰጠው ለካይናት ለሌዋውያን አደለ መብራቶች ሁሉ እኮ መብራት አቁሙ 24 ሰዓት የሚበራ የነበረው በእግዚአብሔር ቤት የነበረው መብራት ቆመዋል ይሄን ማን ነው ያደረገው ጋዝ ነው ያደረገው አባቱ ነው ያደረገው እሱ ግን አባቱ ያፈረሰውን ነገር እንደገና ምን አደረገ መጠገን ያረከሰውን ነገር እንደገና እንዲቀደሱ ይሄ ነው በቃ ራዩ ይሄ ነው ለዚህ ነው በመጀመሪያ አመት እንዳረሱ በመጀመሪያ ወር እግዚአብሔርን ቤት ከፈታ መከፈት አለበት አለ የመጀመሪያ ስራዬ ይሄ ነው አለ ዙፋን አይደለም አለ መቀመጫ አይደለም አለ እግዚአብሔር ነው አለ አንድ እግዚአብሔር ነው አለ ከሱ ውጭ የለም ወገኖች ከሱ ውጭ የሚደረገው ነገር ሁሉ ከንቱ ነው አላፊም ነው ተን የምንሄደው ነገር ነው መጀመሪያችንን ማን እግዚአብሔር የቀኑ መጀመሪያችንን ማን እግዚአብሔርን እናድርግ ቁጥር ስምንትን ተመልከቱ ከዚህ የተነሳ ይላል ከዚህ የተነሳ ስለዚህም የእግዚአብሔር ቁጣ በይሁዳና በኢየሩሳሌም ላይ ሆነ በአይናችሁም እንደምታዩ ለድንጋጤና ለመደነቂያ ለመዘባቻ አሳልፎ ሰጣቸው መደነቂያ ሆነናል መዘበቻ ሆነናል ምክንያቱም እግዚአብሔር ተቆጥቷል እግዚአብሔር የለም በይሁዳ መንግስት እግዚአብሔር የለም በመቅደሱ እግዚአብሔር የለም የሚመለከው እግዚአብሔር የለም ከዚህ የተነሳ ነው ይሄ የምታዩት ነገር ይሆነ። አንዴ እስራኤል ሲመጣ አንዴ የሶሪያ መንግስት ሲመጣ አንዴ እንደገና ሌሎችም ሲመጡ መጥተው ሲማርኩ ሲወስጁ ሁሉን ነገር ሲያግዙ ወንዶች ሌሎች ሴቶች ልጆችን ወጣቶችን ሁሉ ሲወስጁ ይላል ቁጥር 11 ተመልከቱ ሲ ቁጥር ዘጠኝን ተመልከቱ እነ ስለዚህ አባቶቻችን በሴፍ ወደቁ በሴፍ መደቅ የመጣው ለዚህ ነው ሰው ከእግዚአብሔር ስርቅ ምንድን ነው የሚገባው ማን ይከላከልለታል ከእግዚአብሔር ውጪ ሆኖ መከላከል አይችልም። አባቶቻችን በሴፍ ወደቁ ወንዶ ሴቶች ልጆቻችን ሚስቶቻችን ተማረኩ አሁንም የቁጣው ጽናት ከኛ እንዲመለስ ከእስራኤል አምላክ ከእግዚአብሔር ጋር ቃል ኪዳን አደርግ ዘንድ በልቤ አስቤ ያለሁ ይህንን ነው መጀመሪያ ያደረገው ያሰበው ይሄ ነው ውስጥ ምን አለ ከእግዚአብሔር አምላክ ጋር የሆነበት በምን ምክንያት እንደሆነ ይህ ሁሉ በይሁዳ ላይ የመጣው ምክንያቱ ምን እንደሆነ ስለገባው ስለገባው ለሌዋውያን እንደዚህ ብሎ ነው የነገረው ከእስራኤል አምላክ ቁጥር አስር መጨረሻው ከእስራኤል አምላክ ከእግዚአብሔር ጋር ቃል ኪዳን አደርግ ዘንድ በልቤ ምን አርግ ያለው አስብ ያለው ነው የመጀመሪያውን ወር ለእግዚአብሔር የመጀመሪያውን አመት ለእግዚአብሔር የመጀመሪያውን ወር ለእግዚአብሔር የሰጠው ሌላ ነገር አላደርግም ብሎ ማለት ነው ደስ አይልም ይሄ ነው በቃ እግዚአብሔር የሚፈልገው ይሄንን ቅድም የወጣውን ቃል ተመልከቶ እሱን አነባለሁ እንደዚህ ይላል ቃል ኪዳን ለማድረግ አስባለሁ በቃ ከማ ቃል ኪዳን ፈርሶ ነበራ እግዚአብሔር ያላፈረሰ ማን ነው ያፈረሰው ህዝቡ ነው ያፈረሰው ንጉሱ ነው ያፈረሰው እግዚአብሔር ምን ጊዜም ቃል ኪዳኑን የሚጠብቅ ጌታ ህዝቡ ነው ያፈረሰው አምልኮ ያቋረጠው ህዝቡ ነው ከእግዚአብሔር የተለየው ህዝቡ ነው በሩን የዘጋው ህዝቡ ነው ስለዚህ እኔ ምን ማድረግ አለብኝ አምልኮ እንዳይቋረጥ አሁን ምን ማድረግ አለብኝ ከእግዚአብሔር አምላኬ ጋር ምን ማድረግ አለብን በልቤ ቃል ኪዳን አደርግ በልቤ አስብ ያለው አዲስ ቃል ኪዳን ሊገባ ሊያድስ ወደ እግዚአብሔር ሀሳብ ሊመልስ ህዝቡን ሊመልስ ራሱም ሊመለስ እነዚህ አገልጋዮችም ሊመለሱ ስለሚያስፈልግ ያንን ነው ያሰቡ ማለት ለዚህ ነው የመጀመሪያን ቀን የመጀመሪያን ወር የመጀመሪያን አመት የመጀመሪያን ወር ለእግዚአብሔር የለየው ደስ አይልም መጀመሪያችን እግዚአብሔር ይሁን አሁን ወገኖች የስራ መጀመሪያችን እግዚአብሔር ይሁን ማለዳችን እግዚአብሔር ይሁን ማለዳችን እግዚአብሔር ይሁን አሜን ነው አሜን ነው አዎ የማለዳ ለእግዚአብሔር ስንሰጥ ውላችን ሁሉ በቃ የድል ቀን ይሆን የድል ውሎ ይሆናል መሸነፍ የለም እግዚአብሔር አላ ጊዜውን ለእግዚአብሔር ሰተናላ የቀኑ መጀመሪያችን አንተ ክበርበት አንተ ንገስበት አንተ መጀመሪያ ይሆን ከአንተ ውጭ ቀኔ ምንም ሊሆን አይችልም ካል ነው እግዚአብሔር እንደዛ ነው የሚሆኑ ለዚህ ነው ሌዋውያንን ያለው ነገር ነው ቃል ኪዳን ልገባ አስቢ ያለው በልቤ ካለ በኋላ እነሱን እንዲህ አላቸው ልጆቼ ሆይ በፊቱ ትቆሙና ታገለግሉ ዘንድ አገልጋዮችም ትሆኑ ዘንድ ታጥኑለትም ዘንድ እግዚአብሔር መርጧቸዋልና ቸል አትበሉ ምንድነው ያላቸው በፊቱ ትቆሙና በእግዚአብሔር ፊት እኮ መቆም ቀርቶ ነበር አጋዝ በነገሰበት ዘመን ደጁ ተዘግቶ እነዚህ ሌዋውያን ካህናቶች መቆም አቁሞ ነበረ በእግዚአብሔር ፊት ለአገልግሎት መቆም አቁሞ ነበረ ስለዚህ ልጆቼ ሆይ ትቆሙ ዘንድ እንደገና መቆም ይሁንላችሁ በእግዚአብሔር ፊት ማገልገል ይሁንላችሁ እናንተ የተመረጣችሁ ስለዚህ ነው ከእስራኤል ነገር መካከል እግዚአብሔር እናንተን የመረጠው ቀንና ለሊት እግዚአብሔርን ታመልኩ ዘንድ በመቅደሱ ታገለግሉ ዘንድ በፊቱ ትቆሙ ዘንድ በሩ ተዘግቶ እነሱ ቁጭ ብለዋል። አገልግሎት የሚባል ነገር የለም ከዛ እግዚአብሔር ይጠብቀን ወገኖች ሁላችንም ምን ልናደርግ ትጠርትናል ልናገለግለው የታይባረግ ብዙ አገልጋዮች ስላለን የማታገለግሉ ካላችሁ እንዳመልጣችሁ እግዚአብሔር የጠራ ለዚህ ነው ያኔ ሌዋውያን ናቸው የተመረጡት ያኔ ለአሮንና ለልጆቹን ክህነት የተሰጠው አሁን ግን በአዲስ ኪዳን ሁሉ ከጨለማ ወደሚደነቀው የተጠራ ሁሉ አገልጋይ ነው ከአይን ህዝብ ነው ወገኖቼ የእግዚአብሔር አገልጋይ ነን ሁላችንም ማንም በእግዚአብሔር ቤት ዝም ብሎ እንዳይቀመጥ ልጆቼ ሆይ ተነሱ ነው ያላቸው ተነሱ መቀመጫ የለም መቆም አለባችሁ ቀንና ሌሊት እግዚአብሔር በሰጣችሁ ቦታ ላይ መሆን አለባችሁ ለዚህ ነው የተመረጣችሁ ለዚህ ነው ለምን አገልግሎት ይቆማል ነው ያላችሁ እግዚአብሔር ምን አርጓችኋል አገልጋዮች ሆኑ ዘንድ መርጧችኋል እግዚአብሔር ስለመረጥን አብረን እንድናገለግል እግዚአብሔር ይባረክ አሜን ነው አሁን ወገኖች እሱ እንዳገለግል እኮ እግዚአብሔር መርጦ የሚገባን ሰው ሳይገባን ከኔ ጋራ የመንግስቱ ሰራተኞች ናችሁ ብሎ እግዚአብሔር መረጠን ሾመን በአገልግሎቱ ላይ ሾመን ታማኝ አድርጎ ሾመን ስለዚህ ተሹሟቸዋል ተመርጣቸዋል የተመረጠ ህዝብ ናችው እንዲሁ መቀመጥ የለባችሁም ከዚህ በኋላ ትቆሙና ታገለግሉ ዘንድ አገልጋዮቹም ትሆኑ ዘንድ እግዚአብሔር መርጧቸዋል አሁን የመነሳት ጊዜ ነው አለ ተነሱ ቻልጣት በሉ ይላቸዋል አይደለ አሁን ቸል የሚባል ትጉ ነው አሁን አብረን ተጋነ ነው አለ ራዩን እጄ መጥቻ አለ ቤቱ መታደስ አለበት አለ መቅደሱ መንጻት አለበት አለ እናንተም አገልግሎት መጀመር አለባችሁ አለ ቆሙ አሁን አለ በጣም ደስ የሚላል ደስ ይላል እነሱም እንደዛ ነው ያደረጋ ይገርማ ወዳውኑ ወዳውኑ ይህ ንጉስ እንዴት የታደለ ንጉሥ ነው በጣም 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 እግዚአብሔርን ፈልገው እግዚአብሔር ያሳካለት እግዚአብሔር በቃ እንደ ወደዶው ያደረግ የእግዚአብሔርን የልቡን ሀሳብ ሲያደግ ስለነበረ እነዚህም አገልጋዮቹ ሲጠሩ ተጠርቶ እሺ ነው ያሉት ቁጥር አአምስትን ተመልከቶ ወንድሞቻቸውን ሰብስበው ተቀደሱ ይላል ቀጠሮ አልሰጡ ወንድማቸውን ሰብስበው ምን ያደረገው ተቀደሱ አንደኛ ይህን ያደረገ በእግዚአብሔር ቃል እንደመጣው እንደ ንጉሱ ትእዛዝ የእግዚአብሔር ቤት ያነጹ ዘንድ ገቡ ቤቱን ተቀደሱ ማንጻቱን ምን አደረጉ እንደ መጣው ቃል እንደ እግዚአብሔር ቃል በንጉሱ የመጣው የእግዚአብሔር ቃል መሆኑን የእግዚአብሔር አሳ መሆኑን አውቆ አምኖ ተቀብሎ ምን አደረጉ እንቅስቃሴ ጀመሩ ጉዞ ጀመሩ ቤቱን ማነስ ጀመሩ ቤቱን ያነጹ ዘንድ ገቡ ይላል እግዚአብሔር ይመስገን ጌታ ይባረክ ትላንትናም በዚህ ይሄ ነው ይታይ እግዚአብሔርን ቤት እ ለማጽዳት ግቢውን ለማጽዳት እህቶች ወንድሞች እንድችሉ ሁሉ መታችሁ ስትረባረቡ ከዚህ የበለጠ እግዚአብሔር እንደስ የሚያሰኝ ነገር አለ እንደዚህ አይነት አንድነትን ይፈልጋል ወገኖች እግዚአብሔር እነዚህ ሰዎች በቃ ቆሞ የነበሩን አገልግሎት እንዲቀጥሉ በነገራቸው ጊዜ እሺ ነው ያሉ ተስማሙ ተጠራሩ ተሰባሰቡ በእግዚአብሔርም ቃል እንደመጣው እንደ እግዚአብሔር እንደ ንጉሱ ትእዛዝ የእግዚአብሔርን ቤት ያነጹ ዘንድ ገቡ ካይናቱም ያነጹ ዘንድ ወደ እግዚአብሔር ቤት ወደ ውስጥ ገቡ ይላል ቀጥሉና አንብቡ ስናንብበው ስራ ስራ ስድስት ቀጥለን በእግዚአብሔር መቅደስ የተገኙትን ርኩሰት ነገር ሁሉ ወደ እግዚአብሔር ቤት አደባባይ አወጡት ሌዋውያን ወስዶ ወደ ሜዳ ወደ ቄድሮን ወንዝ ጣሉት በመጀመሪያ ቁጥር 17 እንተበልክት የሚገርም ነገር ነው በመጀመሪያውም ወር በመጀመሪያው ቀን ዋው እንዴት ይላል በመጀመሪያውም ወር በመጀመሪያውም ቀን ይቀድሱ ጀመር ይላል ሃሌሉያ አሜን ይህን እግዚአብሔር ካላደረገ በስተቀር ሰው ማድረግ ይችላል በሰው ጥበብ ይቻላል በሰው ኃይል ይቻላል በሰው ብርታት ይቻላል አይቻልም ይሄንን ሁሉ በህይወታቸው የሚሰራ ጌታ አለ ራዩ ገና ቀድሞ ነው የተጀመረው ቤቱ በተዘጋበት ጊዜ እግዚአብሔር ይሄንን አስነስተዋል ይሄ ሰው እንደሚቀባው ንጉስ እንደሚያደርግ እግዚአብሔር ያቃል ስለዚህ የሚመጣው ትእሳስ ሁሉ ሰዎች ምን ነው እያደረጉ ነው በጣም ቢገርም ነገር ነው በመጀመሪያው ወር በመጀመሪያው አመት በመጀመሪያ ወር እዚህ ጋር ስንደርስ በመጀመሪያው ወር በመጀመሪያው ቀን ወር ምንድን ነው? ቀን በወሩ መጀመሪያ ቀን እንቅስቃሴ ተጀመረ ቤቱን ለማጽዳት በዛን ወር በስምንተኛው ቀን ወደ እግዚአብሔር ቤት ወለል ደረሱ ይላል ማንጻት ጀመሩ ኩሰቱ ማስወገጅ ጀመሩ ማውጣት ጀመሩ በቤቱ የተቀመጠውን ነገር ያልተፈለገን ነገር ኩሰትን ነገር የረከሰውን ሁሉ አወጡ ጣሉት ስንት ቀን ወሰደባቸው ስምንት ቀን በመጀመሪያ ቀን ነው የጀመሩ አያቸው ተሰበሰቡ ቶሎ ብሎ ራሳቸውን ቀድሰው ወደዛ ነው የገቡት እግዚአብሔር ይባረክ ይህንም በህይወታቸው ያደረገው እግዚአብሔር ስሙ ይባረግ ደግሜ ያነባው ቁጥር ቁጥር ሰባት በጣም ነው ደስ ያለኝ እሱ ቅድም ለዚህ ነው መጀመሪያ አመት ማለትን ችቼ መጀመሪያ ወር መጀመሪያ ቀን ላይ ነበር እዚህ በጣም በጣም የተደረገው ነገር በጣም አስገርሞኛል እግዚአብሔር ሲሰራ ለካ እንደዚህ ነው እግዚአብሔር ሰው ሲያስነሳ ለካ እንደዚህ ነው የሚሰራው መከለካ የለበትም ነው እግዚአብሔር የሚከለክለው የለም በመጀመሪያ ወር በመጀመሪያው ቀን ይቀድሱ ጀመር በዚያም ወር በስምንተኛው ቀን ወደ እግዚአብሔር ቤት ወለል ደረሱ የእግዚአብሔርን ቤት በስምንት ቀን ቀደሱ በመጀመሪያውም ወር በአስራ ስድስተኛው ቀን ፈጸሙ ሃሌሉያ በቃ ይሄ ነው የሚፈልገው በአንድ ቀን በአንድ ቀን እብረታቸው በአንድ ቀን ቅድስናቸው በአንድ ቀን ተቀደሱ ርኩሰቱንም በአንድ ቀን አወጡ ከዛ ጀመሩ በስምንተኛው ቀን ከዛ እስከ አስራ ኛው ቀን ምን አደረጉ ሁሉንም ፈጸሙ ይላል እግዚአብሔር ይባረክ እግዚአብሔር ይባረግ ይሄን ካደረጉ በኋላ ተወጥቷል አልተወጡም ሌዋውያን ካይና ተወጧል ንጉሱ ተሳካለት ታዳ እግዚአብሔርን ፈልጎ እንዴት አይሳካም እግዚአብሔርን ፈልጎ እግዚአብሔርን የመጀመሪያ አድርገው እግዚአብሔርን ሁሉ የመጀመሪያ አድርገው መንገስ ከእግዚአብሔር ውጪ ዙፋን ከእግዚአብሔር ውጪ ከንቹ ነው አለ ምን ይሰራልኛል አባቴን አልጠቀመውም ጎዳው ህዝቡን አልጠቀመውም ህዝቡ ለማርቆ ለምርኮ ነው የተባ የተዳረገው አበሳ ነው መከራ ነው ችግር ነው የገጠመው እግዚአብሔርን መፈለግን እግዚአብሔር የመጀመሪያ መጀመሪያ እግዚአብሔር ዙፋንንም ያጸናን ሃሌሉያ ያለ እግዚአብሔር ዙፋን አይጸና እግዚአብሔር ይባረክ ከዛ ያደረጉት ካነጹ በኋላ ከፈጸሙ በኋላ ማንጻቱን ወደ ንጉሱ ነው ሄዱት ራስራስምንቱን ተመልከቱ ወደ ንጉሱ ወደ እስቂያስ ገብተው የእግዚአብሔርን ቤት ሁሉ ለመቃጠል መስዋዕት የሚሆነውን መሰው መሰውያንና ዕቃውን ሁሉ የገጹንም እብስት ገበታውን ዕቃውን ሁሉ አንጽተናል ይቅርታ ንጉሱም አካዝ ነግሶ ሳለ መተላለፍ በመተላለፍ ያረከሰውን እቃ ሁሉ አዘጋጅተናል ቀድሰናልም እኖ በእግዚአብሔር መሰዊያ ፊት ሆኖል አሉ ሃሌሉያ ምንም አልቀረም በቃ በእጆቹ ተከፋል ሁሉ ነገር ሆኗል ወደ ንጉሱ ይህንን ዜና ነው እንደ እግዚአብሔር ቃል እንደ ንጉሱ ትእዛዝ እንደመጣላቸው ካይናትና ለዋውያን አድርጎ ሪፖርት ሲያድርጉ እንመለከታለን ቁጥር ሀያ ንጉሱ ምስቅያስ ማልዶ ተነሳ የከተማዊቱንም አለቆች ሰበሰበ ወደ እግዚአብሔርም ቤት ወጣ ይላል ሀላለውያ ምንድን ያደረገው አሁንም ሪፖርቱ ሲደርሰው ምንድ ነው ያደርገው ማለዳ የቀኑን መጀመሪያ ተነስቶ ወጣ የከተማውንም ሽማግሌ የከተማውን ሰው ሁሉ ምን አደረገ ይላል ሰበሰበ ይላል የከተማውንም አለቆች ሰበሰበ ወደ እግዚአብሔርም ቤት ወጣ ስለ መንግስቱ ስለ መቅደሱ ስለ ይሁዳ ሰባት ወይፈኖችን ሰባት አውራ በጎችን ሰባት የበግ ጠቦቶችን ሰባት ማውራ ፍየሎችን ለአጥያት መስዋእት አመጡ ይላል እዚ ጋ በጣም ልብ በሉ ያነሳቸው ነጥቦች ተመልክቱ ስለምንድን ነው ያለ ስለ መንግስቱ አባቱ መተላለፍን አድርጎ አላ መንግስቱ መንጻት አለው ለዛ መሥዋዕት መቅረብ አለበት ለዚህ ነው እግዚአብሔር የፈለገው መንግስቱ ሳይነፃ ለዛ መሥዋዕት ሳይቀርብ አይቻለም የሚሆን ነገር አይደለም ረክሷልና ተላልፏልና የእግዚአብሔር መገኛም አይደለምና እግዚአብሔር በዛ ቦታ ቢቀመጥ አይጠቅመውምና ያለ እግዚአብሔር ስለዚህ ስለ መንግሥቱ ስለ መቅደሱ። ስለ ይሁዳ ሰባት ወይፈኖች እያለ የዘረዘረው ቅድም ያነበብነውን ሁሉ መስዋዕት አቀረበ ያች የአትካት መስዋዕት የመጀመሪያው ያደረገው ይህንን ነው ቤቱ ተከፈተ ሌዋውያን መጡ አገልጋዮቹ ገቡ ማድረግ የሚገባቸውን ነገር አደረጉ ከዛ በኋላ ስለ መንግስቱ ስለ መቅደሱ ስለ ይሁዳ ህዝብ አጢአት መስዋዕትን ነው ያቀረቡ ጌታ ይባረግ የአሮንም ልጆች ከአይናቱም በእግዚአብሔር መሰውያ ላይ አሳጓአሳድርጓቸው አላቸው ወይፈኖቹንም አረዱ ከአይናቱን ደሞ ተቀብለው በመሰው ላይ ረጩት አውራ በጎቹንም አረዱ ደሙንም በመሰው ላይ ረጩት ተጶቶቹንም አረዱ ደሙንም በመሰው ላይ ረጩት የአጢአት መስዋዕት የሚሆነውን አውራ ፍየሎችን በንጉሱና በጉባኤው ፊት አቀረቡ እጃቸውንም ጫኑባቸው ካይናቱም አረዷቸው ንጉሱም የሚቃጠለው መስዋዕት የአጢአት መስዋዕት ለእስራኤል ሁሉ እንዲደረግ አዞ ነበርና ለእስራኤልም ሁሉ ቁጥር 24 ማስተሰሪያ ያደርጉ ዘንድ የአጥያት መስዋዕት ደም በመሰዊያ ላይ አቀረቡ ይላል እግዚአብሔር ይባረግ በቃ እግዚአብሔር ደስ የተሰኘበት እግዚአብሔር ምን ይላል ወደ እኔ የተመለሱ ኔም ወደ እናንተ እመለሳል እስቅያስ ራሱን ይዞ ራሱን ወደ እግዚአብሔር መለሰ ህዝቡንም ይዞ ወደ እግዚአብሔር ተመለሰ እግዚአብሔርም ደግሞ ይህንን መስዋዕት ተቀበለ ይቅርም አለ ቤተ መቅደሱ ታደሰ ይሁዳ የይሁዳ ጫት ሙሉ የለት መንግስቱም ጌታ ይባረክ እግዚአብሔር የተመሰገነ ይሁን ጌታ ይባረክ እንግዲህ የህዝቅያስን የህይወት ታሪክ ያደረገውን ነው ነው እኛ ዛሬ አባቱ በዳዊት መንገድ ቅንን ነገር አደረገ በዛ ነው መንገድ ዳዊት ምሳሌ ነው አይገርማችሁም የነገስታት ምሳሌ ሁልጊዜ የሚጠቀስ ሁለተኛ በነገሰ በመጀመሪያው ዓመት የመጀመሪያው ወር የእግዚአብሔርን ቤት ምን አደረገ ከፈተ አደሰ ካይናቱን ሌዋውያንን አስመጣ ሰበሰባቸው ተቀደሱ የእግዚአብሔርን ቤት ቀድሱ አላቸው እግዚአብሔር ይባረ ምንድነው ከዚህ የምንማረው እኛስ ንጉሱ ዙፋኑን አደለም መጀመሪያ ያደረገው ሰማይና ምድርን የፈጠረውን እግዚአብሔርን የመጀመሪያ ያደረገ። እኛስ የመጀመሪያችን ማን ወገኖች? የመጀመራችን የመጀመሪያችን እግዚአብሔር ይሆን የቀኑ መጀመሪያችን እግዚአብሔር ይሆን የማለዳችን የቀኑ ማለዳችን እግዚአብሔር ይሆን እግዚአብሔርን መፈለግ ይሆን እዛ ይሆንልን ባለም ላይ ብዙ ነገሮች አሉ ብዙ ችግሮች አሉ እኛ ግን እግዚአብሔርን የመጀመሪያ ካላደረግን በስተቀር ማለፍ አይቻልም ከባድ ነው እግዚአብሔርን የመጀመሪያ ያደረጉት ግን ሁልጊዜ ጊዜ አሸናፊዎች ናቸው ያሸንፋሉ ንጉሱ ይህንን ያደረገው በቃ አምላኬን ነው የምፈልገው አለ በቃ ሌላው ይቅርብኝ አለ መንገስ ከሱ ውጭ ምንድን ነው አለ ስልጣን ከሱ ውጭ ምንድነው ያለ ወገኖቼ ከእግዚአብሔር ውጭ ያለ ነገር ሁሉ ከንቱ ነው አላፊ ነው እዚህ ጥለነው ነው የምንሄደው እግዚአብሔርን ግን የቀኑ መጀመሪያችን እናርግ ማለዳችን ከማጋር ይሆን እንቅልፍ አስቸግሮናል አይዟቸሁ መንቃት ይሆንልናል እግዚአብሔር ይረዳል በቃ ፈልጉት ማለዳ የቀኑን መጀመሪያ እግዚአብሔር እንዳናደርግ የያዘን ነገር ካለ ከዝቃስ የምንባለው ነገር ይሄ ነው ወገኖች በቃ የሚረዳ ጌታ አለ የሚያግዝ ጌታ አለ ከፈለግ እግዚአብሔር ያነቃናል በቃ የቀኑ መጀመሪያችንን ውሉዋችንን ለሱ እንድንሰጥ ያደርገናል። የሁሉ ነገራችን በቃ የቤታችን የሁሉ ነገራችን የመጀመሪያው እግዚአብሔር ይሁን ወገኖች አንደኛ እግዚአብሔር ይሁን ሌላው ቀሪ ነው ቀጥለው ያለው ማን ይሁን አገልግሎት ሌሎችም መድረስ ያለው እኮ ልጆች ወይ በፊቱ ትቆሙ ታገለግሉ ዘንድ እግዚአብሔር መርጧል እግዚአብሔር መርጦናል በዚህ ዘመን እንድናገለግለው እሺ ለሁሉም የተሰጠ ደግሞ አገልግሎት አለ ለዓለም የሚማልድ ማን ነው እኛ ካልማለን ማን ይማለድ ማን ይጸልይ ሌሎች ከእግዚአብሔር እንዲህ ይላል በሮሜ ላይ አዋርያው ጳውሎስ እግዚአብሔር አለምን በክርስቶስ ኢየሱስ ከራሱ ጋር ያስታርቅ ነበር ይልና የማስታረቅም አገልግሎት ሰጠን ይላል አያችሁ ዛሬ እኛ አስታራቂዎች ነኝ ሰዎች ከእግዚአብሔር ጋር እንዲታረቁ ክፋት ከምድር ላይ እንዲወገድ የመጀመሪያ ነገራችን ሊሆን ይገባል ወገኖች እኛ ካልማለድን እኛ ካልጸለይን እንዴት ይኮዳል እኛ የገባን ነገሩ የገባን እስቅያስ የነገር ሁሉ መጀመሪያ እግዚአብሔርን ስላደረገ እግዚአብሔር የተመሰገነ ይሁን ጌታ ይባረግ እግዚአብሔር ቃል እንደሚለው ለይሁዳ ታዳጊ መጣ የሚታደግ መጣ እሱ ተፈልጎ መቼ ታዳጊ ይጠፋል ስለዚህ እግዚአብሔር ይሄንን ንጉስ እንዴት እንደባረከው ጠላቶች ቢመጡስ ይፈራል ይፈራል በዚህ ንጉስ ጊዜ እኮ ነው አንድ መላክ የተላከው ይገርማችሁ እሱ ዝም ብሎ ምን አደረገ ማለት ነው እንደ ዱሮ መሰላቸውና እንደ ዱሮ እንደ ዘመን እንደ ሌሎቹ መሰለውና ልዋጋ መጣ እግዚአብሔር ግን ምን አለ እሱም ደግሞ በእግዚአብሔር ፊት አቀረበ ሰልፉ የማን ነው የእግዚአብሔር ወገኖቼ ሰልፉ የእግዚአብሔር ነው እግዚአብሔር ብቻ የመጀመሪያ ይሆን እግዚአብሔር ብቻ አንደኛ ይሁን አንደኛችን እሱ ይሁን አንድ መልአክ ነው ልኮ በቃ የረፈረፋቸው አያችሁ ሰልፉ የእግዚአብሔር ነው እግዚአብሔር አምላካችን ተዋጊ ነው የሚዋጋልን እሱ ነው የቀኑን መጀመራችን ለእሱ ከሰጠን እሱ ይዋጋልናል እሱ እንድናሸንፍ ያደጋል ይቀድሟል ተራራ በፊታችን ደልዳላ ሜዳ ይሆናል መሸነፍ የለም መሸነፍ ብቻ ነው ማሸነፍ ነው ሃላሉያ እግዚአብሔር ይባረክ እግዚአብሔር ይርዳን እግዚአብሔርን በሚገኝበት ጊዜ ፈልጉት ይላል ቀርቦም ሳለ ጥሩት ይላል እንደዚህ ነው ያደረገው ሕዝቅያስ እንደዚህ ነው ያደረገው በነገሮቻችሁ ላይ በቃ ቅድማ ለእግዚአብሔር ስትባይዟችሁ በቃ ለእግዚአብሔር የሚሻኑ ነገር አለ ከፈለግነው ይገኛል እግዚአብሔር አለ በዙፋኑ ላይ አለ የሚሰራ አለ የሚያደርግ አለ ስልጣን ያለው አለ ሁሉን የሚገዛ አለ ሁሉም በሁሉ የሆነ አለ የሚቋቋመው ነገር የለም ወገኖች እግዚአብሔርን ታዳ ለሱ ሰተን እርፍ ብለን በቃ ጣሉ አስቸግረን የሚያስቸግሩን ነገሮች አሁን ይሄ አካባቢያችን ያሉ ነገሮች ለስጋችን የሚያስፈልጉ ነገሮች ቀረብሽ ቀረብሽ የሚለን ነገር አለ ስጋችን እሱ አስጨንቀን ነው ወገኖች አስቀድማችሁ የእግዚአብሔር መንግስት ጥርቁን እሱ እስቅያሴንን ነው ያደረገው ጥርቁን ነው የፈለገው መንግስቱን ነው የፈለገው የእሱ መንግስት አይደለም መንግስቱ ሊጸና የሚችለው የሱ መንግስት የእግዚአብሔር መንግስት በዙፋኑ ላይ ያለው እሱ ሲፈልግ ብቻ እንደሆነ ነው የገባው የነገራችን መጀመሪያ እግዚአብሔር እናድርግ በዙፋኑ ላይ ያለ የሚሰራ እንደወደደ እንደፈለገ እንደፈቃዱ የሚያደርግ በቅርብ ጊዜ አንድ ስትጸልይ እንደዚህ አለች በዚህ በወንጌል ስርጭት ላይ እና በጣም ገርሞኛል እንደው በምድር ላይ አለች በጣም እንደነዛስ በላከም በጣም በጣም መልካም ጥሩ በምድር ላይ የተሻለ ስፍራ አገር ቢባል አሜሪካ ነው መተናል አለች እውነት ነው ሰው አሜሪካ አሜሪካ ለመምጣት አይደለ የሚታገለው የአሜሪካ መንባሲ ደግሞ አይገባም እያለ እየከለከለ ያለው አላስገባም እያለ። በቃ የለም ከምድር ላይ የመጨረሻው ቦታ ነው ያለን እሱ አይደለም ወገኖች የእኛ ግን መጨረሻችን አሜሪካ አይደለም የት ነው ሰማይ ነው ዋስትና ያለበት ሰማይ ነው ክብር ያለበት ሰማይ ነው ስለዚህ ለዛ ምን እናድርግ እግዚአብሔርን የመጀመሪያ እናድርግ ሁሉን ነገር እንተው በቃ ጌታ ይባረክ እንጸልያለን